ሁለት የአፍሪካ እግር ኳስ ቤቶች የሚያደርጉት ፍልሚያም የጥሎ ማለፍ ጨዋታን በመድብ እንደመመልከት ነው። ናይጄሪያ ከግብፅ በሰሜን ካሜሩን ብቸኛዋ የአፍሪካ ዋንጫ አስተናጋጅ ከተማ ጋሯም ምሽት በትልቁ ጨዋታ ትደምቃለች። ሮምዴ አጂያ ስቴዲየም መሐመድ ሳላን ለመቀበል ተዘጋጅቷል። የሊቨርፑል ኮከብ በአስደናቂ አቋም ፈርዖኖቹን ወክሎ ወደ ካሜሩን አምርቷል። በ20 የፕሪሚየር ሊግ ጨዋታዎች 16 ጎሎች አስቆጥሮም የሊጉን ከፍተኛ ጎል አስቆጣሪነት ይመራል። 9 ጎል የሆኑ ኳሶችን አቀብሏል። ከፊፋ የአመቱ ምርጥ እጩዎች አንዱ መሐመድ ሳላም በምሽቱ ጨዋታ የግብፅ ተጽዕኖ ፈጣሪው ተጫዋች እንደሚሆን ይጠበቃል። የአፍሪካ ዋንጫውን ለማሸነፍ ዋናውን ግምት ካገኙ ሀገራት አንዷ የሆነችው ግብፅ ኤልኔኒን ከአርሰናል፣ መሐመድ ትሬዜጌትን ከአስቶን ቪላም፣ ኦማር ማርሞሻን ከስቶት ጋር ትይዛለች። በርካታ ተጫዋቾች ደግሞ ከሀገሪቱ ሊግ ክለቦች ተመርጠዋል። ናይጄሪያም በአብዛኛው በአውሮፓ ሊጎች ከሚገኙ ክለቦች ተጫዋቾችን መርጣለች። የሌስተር ሲቲዎቹ ዊልፍሬድ ኒዲዲ እና ይሄ ናቸውም። የቪያሪያሉ ሳሙኤል ቹክዌዜም፣ አሌክስ ኢዮቢ ከኤቨርተን፣ ኬላቺ ነዋካሊ ከዌስካ ተካተዋል። የናይጄሪያ ብሔራዊ ቡድንም ለዋንጫው ግምት ካገኙ ቡድኖች አንዱ ነው። በአፍሪካ ዋንጫ ናይጄሪያና ግብፅ ሲገናኙ ለ9ኛ ጊዜ ሲሆን በእርስ በርስ ግንኙነታቸው ናይጄሪያ የተሻለ የማሸነፍ ታሪክ አላት። ምዕራብ አፍሪካዊቱ ሀገር 3 ጊዜ ስታሸንፍ ፈርዖኖቹ 2 ጊዜ ረትተዋል። ለመጨረሻ ጊዜ በአፍኮን መድረክ ያደረጉትን ጨዋታ ግብፅ 2010 ላይ 3-1 አሸንፋለች። ናይጄሪያ ይህ 19ኛ የመድረኩ ተሳትፏ ሲሆን ግብፅ ለ25ኛ ጊዜ በመሳተፍ ከአፍሪካ ሀገራት ቀዳሚ ናት። የግብፅ ብሔራዊ ቡድን ባለፉት 16 የምድብ ጨዋታዎች አልተሸነፈም። ፈርዖኖቹ ለመጨረሻ ጊዜ ዋንጫውን ያሸነፉት 2010 ላይ እንደነበረ ይታወሳል። ጨዋታው ምሽት 1 ሰዓት ላይ ይጀምራል።